ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ይህንን የመሰለ ጭማቂ ይዤላችሁ መጥቻለሁ። በጣም አሪፍ ነው፣ ሰርታችሁ ሞክሩተኝ። ለልጆችም በጣም ጥሩ ነው። ይህንን የመሰለ ጁስ ይዤላችሁ መጥቻለሁ። በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ። ይሄን ቪዲዮ አይታችሁ ከወደዳችሁት ላይክ፣ ሼር፣ ኮመንት፣ ሰብስክራይብ ማድረግ አትርሱ። እንዲሁም ደግሞ መሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን ተጫኑ እና አሁን ቀጥታ ወደ አሰራሩ ይዣችሁ እሄዳለሁ። እንግዲህ ያው ጁሱን ለመስራት የምንጠቀምባቸው ግብዓቶች እዚህ ጋር አንድ አፕል አጥቤ ከትፌ ያዘጋጀሁት አለ፣ አንድ ሙዝ፣ ካሮት ሁለት ፍሬ ተጠቅሜ ያለውኝ እኔ። ከእንደገና ደግሞ ብሉበሪ ለ24 ሰዓት ፍሬዘር ውስጥ የቆየ ማለት ነው እና ውሃ ካስፈለገ እንግዲህ እንደ ፍላጎታችሁ እንደናንተ እንደየ ፍላጎታችሁ ስኳር ወይም ማር መጠቀም ትችላላችሁ ማለት ነው። አሁን ወደ ስራው እንሄዳለን። አፕሉን እጨምራለሁ። ብሉበሪ እንዳስፈላጊነቱ ሙዝ ናቸው። ከዛ ውሃ ጨምራለሁ። በጣፋጭነት የምጠቀመው ማር ነው። በስተ መጨረሻ ይሄንን ይመስላል። እንደምታዩት በጣም ምርጥ ነው።